ሀይ ሀይ፣ ሰላም፣ እንዴት ናቸው ተማሪዎች? ዛሬ ትምህርታችን ሶፍትኒንግ ኦፍ ወተር እናያለን። ሶፍትኒንግ ኦፍ ወተር ማለት ዘ ፕሮሰስ ኦፍ ሪሙቪንግ ሃርድነስ ኦፍ ወተር፣ ሃርድ ወተርን ወደ ሶፍት ወተር መቀየር ሶፍትኒንግ ኦፍ ወተር ይባላል። ሶፍትኒንግ ኦፍ ወተር ዘ ሪሙቫል ኦፍ ካልሲየም ኤንድ ማግኒዚየም አይንስ ፍሮም ሃርድ ወተር ዛት አር ዘ ኮዝ ኦፍ ሃርድነስ። ውሃ ሃርድ እንዲሆን ምክንያት የሆኑ ካልሲየም እና ማግኒዚየም አየኖችን ከሃርድ ወተር ማስወገድን ሶፍትኒንግ ኦፍ ወተር እንላለን። እንግዲህ ውሃ ሃርድ የሚሆንበት ምክንያት ዲዞልቭድ ካልሲየም እና ማግኒዚየም አየኖቹ አይረን አየንም ጨምሮ ውሃ ውስጥ ከተገኙ ውሃ ሃርድ ወተር ነው እንላለን። ሃርድ ወተር ነው ማለት በቀላሉ ቶሎ ከሳሙና ጋር አረፋ አይፈጥርም ማለት ነው። ሶፍት ወተር ከሆነ በትንሽ የሳሙና ቶሎ አረፋ ይፈጥራል። ሃርድ ወተር ግን አረፋ አይፈጥርም። ይህ አረፋ እንዳይፈጥር የሚያደርጉ አየኖች ለምሳሌ ካልሲየም እና ማግኒዚየም አየኖች ናቸው። እነዚህን ካልሲየም እና ማግኒዚየም አየኖችን ከውሃ ማስወገድ ሶፍትኒንግ ኦፍ ወተር ይባላል። ሁለት አይነት ሃርድነስ ኦፍ ወተር አሉ። አንደኛ ቴምፖራሪ ሃርድነስ፣ ጊዜያዊ ሃርድነስ የምንለው፣ ሌላው ደግሞ ፐርማነንት ሃርድነስ ነው። ቴምፖራሪ ሃርድነስ ኮዝድ ባይ ዘ ፕሬዘንስ ኦፍ ዲዞልቭድ ባይካርቦኔት ኦፍ ካልሲየም ማግኒዚየም። ቴምፖራሪ ሃርድነስ ኢዝ ኮዝድ ባይ ዘ ፕሬዘንስ ኦፍ ዲዞልቭድ ባይካርቦኔት ኦፍ ካልሲየም እንደ ማግኒዚየም። ካልሲየም ሃይድሮጂን ካርቦኔት እና ማግኒዚየም ሃይድሮጂን ካርቦኔት ውሃ ውስጥ ካሉ ቴምፖራሪ ሃርድ ይሆናል ማለት ውሃ ጊዜያዊ ይሆናል። አረፋ አለመፍጠሩ ጊዜያዊ ይሆናል ማለት ነው። ይሄ ጊዜያዊ ሃርድነስን በቀላሉ የምናስወግድበት መንገድ ቴምፖራሪ ሃርድ ወተርን በማፍላት ነው። ቴምፖራሪ ሃርድ ወተርን ስናፈላው በውስጡ ያለው ካልሲየም ባይካርቦኔት ወይም ካልሲየም ሃይድሮጂን ካርቦኔት ውሃው ሲፈላ ወደ ካልሲየም ካርቦኔት እና ካርበን ዳይኦክሳይድ ይቀየራል። ስለዚህ ማግኒዚየም ሃይድሮጂን ካርቦኔትን በዚህ መልኩ ውሃውን ስናፈላው ወደ ማግኒዚየም ሃይድሮክሳይድ እና ካርበን ዳይኦክሳይድ ይቀየራል ማለት ነው። ስለዚህ ከዚህ እንደምናየው ይሄኛው ካልሲየም ካርቦኔት የማይሟሟ ነገር ነው፣ ዝቃጭ ነገር ነው። ማግኒዚየም ሃይድሮጂንም የማይሟሟ ነገር ነው ውሃ ውስጥ። ነገር ግን ካርበን ዳይኦክሳይዱ በውሃ መልክ ይቅርታ፣ በጋስ በእንፋሎት መልክ ይወጣል። ይሄ ከወጣ በኋላ የቀረውን ዝቃጭ በፊልትሬሽን መንገድ እናስወግዳለን። ስለዚህ ውሃን በሃርድ ወተርን በማፍላት በቀላሉ ቴምፖራሪ ሃርድነስን ማስወገድ ይቻላል። ውሃ ቴምፖራሪ ሃርድ ነው የምንለው ወይም ቴምፖራሪ ሃርድነስ ኦፍ ውሃ በውስጡ ካልሲየም ሃይድሮጂን ካርቦኔት ወይም ማግኒዚየም ሃይድሮጂን ሲኖር ነው። አሁን ይህንን ቴምፖራሪ ወተር ብናፈላው ካፈላን በኋላ ካርበን ዳይኦክሳይድ በእንፋሎት መልኩ ይወጣል። ካርበን ዳይኦክሳይድ በእንፋሎት መልኩ ከወጣ በኋላ ውስጥ የቀረውን ዝቃጭ ካልሲየም ካርቦኔትን በማጥለል እናስወግዳለን ማለት ነው። ከዚያ በኋላ ውሃ ሙሉ በሙሉ ሶፍት ወተር ይባላል። ማግኒዚየም ካርቦኔት ቢኖርም እንደዚሁ ውሃው ሲፈላ ካርበን ዳይኦክሳይድ ከወጣ በኋላ ማግኒዚየም ካርቦኔት ይቀራል በዝቃጭ መልክ። ኢንሶለብል ነው፣ የማይሟሙ ናቸው። ካልሲየም ካርቦኔትም ማግኒዚየም ካርቦኔትም የማይሟሙ ናቸው። እነዚህን በማጥለል እናስወግዳለን። አሁን በዚህ መልኩ ሃርድ ወተር ቴምፖራሪ ሃርድ ወተር ብናፈላው ካርበን ዳይኦክሳይድ በዚህ መልኩ በእንፋሎት መልኩ የተበጣጠሰ ይወጣል። ከዚህ ላይ እንደምታዩት በዚህ መልኩ ማለት ነው። ውስጥ የሚቀረውን ዝቃጭ ካልሲየም ካርቦኔትም ይሄኛ ማግኒዚየም ባይ ካርቦኔት ከሆነ ይህ ማግኒዚየም ካርቦኔት የሆነ ይህንን በማጥለል እንለየዋለን። ከዚያ በኋላ ውሃ ወደ ሶፍት ወተር ይቀየራል ማለት ነው። ሌላው ቴምፖራሪ ሃርድነስ ኦፍ ወተርን የምናስወግድበት መንገድ ካልሲየም ሃይድሮክሳይድን በመጨመር ነው። ላይም ወይም ካልሲየም ሃይድሮክሳይድ። ይህን ካልሲየም ሃይድሮክሳይድ ቴምፖራሪ ሃርድ ወተር ውስጥ ጨምረን ፕሪሲፕቴት ይሰራል፣ ሶሊድ ነገር ይሰራል ማለት ነው። ይሄ ማለት እንዴት ነው? ቴምፖራሪ ሃርድ ወተር ውስጥ ካልሲየም ሃይድሮጂን ካርቦኔት አለ። ላይም ወይም
ካልሲየም ሃይድሮክሳይድ ሲጨመርበት ካልሲየም ካርቦኔት ፕሪሲፒቴት ይሰራል። ኢንሶለብል ካልሲየም ካርቦኔት እና ካርቦን ዳይኦክሳይድ እና ወተርን ይፈጥራል ማለት ነው። ስለዚህ ከዚህ በኋላ ጋስ ካርቦን ዳይኦክሳይድ በኢንፋሎት መልኩ ይወጣል። ነገር ግን ካልሲየም ካርቦኔትን ከውሃ ለመለየት ፊልተር እናደርጋለን። ስለዚህ እዚህ ጋር ስናጣራው ከታች ይሄ የወረደው ሶፍት ወተር ይሆናል። ሌላው ካልሲየም ካርቦኔት ወይም እዚህ ጋር ያለን ቴምፖራሪ ሃርድነስ ውስጥ ያለው ካልሲየም ማግኔዥም ካርቦኔት ከሆነ እንደዚሁ ማግኔዥም ካርቦኔትን ፕሪሲፒቴት እናደርጋለን ማለት ነው። ስለዚህ ካልሲየም ካርቦኔትም ሆነ ማግኔዥም ካርቦኔትን በፊልትሬሽን መንገድ እንደዚህ መለየት እንችላለን ማለት ነው። ስለዚህ ሁለት መንገዶች ይኖሩናል። አንደኛ በማፍላት፣ ሁለተኛ ላይም ወይም ካልሲየም ሃይድሮክሳይድን በመጨመር ካልሲየም ካርቦኔትን ወይም ማግኔዥም ካርቦኔት ፕሪሲፒቴት እንሰራለን። ይሄንን በፊልትሬሽን መንገድ ወይም አጣርተን በማጥለል አጣርተን ሶፍት ወተር እና ፕሪሲፒቴቶቹን ወይም ካልሲየም ካርቦኔትን እና ማግኔዥም ካርቦኔትን መለየት እንችላለን ማለት ነው። ሌላው ፐርማነንት ሃርድነስ ነው። ፐርማነንት ሃርድነስ ማለት ዘላቂ ሃርድ፣ ይሄም ለረጅም ጊዜ የሚቆይ ሃርድነስ ማለት ነው። እንግዲህ ሃርድነስ ኦፍ ወተር ስንል ሳሙና ውሃ ውስጥ ዲዞልቭ ስናረገው ወይም ስናሟሟው አረፋ አለመፍጠር ማለት ነው። ስለዚህ it is a hardness caused by the presence of magnesium chlorides, calcium chlorides and iron chloride. የካልሲየም የማግኔዥየም እና አይረን ክሎራይዶቹ ወይም የካልሲየም የማግኔዥየም እና አይረን ሳልፌቶቹ ውሃ ውስጥ ሲኖሩ ፐርማነንት ሃርድነስ ነው። በቀላሉ አረፋ የማይፈጥር እና ለረጅም ጊዜ የሚቆይ ሃርድነስ ይሆናል ማለት ነው። ይህንን ፐርማነንት ሃርድነስ ቴምፖራሪ ሃርድነስ በማፍላት ወይ በቦይል በማድረግ ማስወገድ አንችልም። ይህንን ፐርማነንት ሃርድነስ የምናስወግድበት መንገድ በሶዳ ወይም ሶዲየም ካርቦኔትን በመጠቀም ነው። ሃርድ ወተር ቢኖረን ፐርማነንት ሃርድ ወተር ውስጥ ሶዲየም ካርቦኔትን እንጨምርበታለን። ሶዲየም ካርቦኔት ከተጨመረበት በኋላ ለምሳሌ ፐርማነንት ሃርድ ወተር ውስጥ ያለው ካልሲየም ሳልፌት ቢሆን ካልሲየም ሳልፌት ላይ ይሄ ዲዞልቭ ነው ሃውስ ማምቶ ያለ ነው። እዚ ላይ ሶዲየም ካርቦኔትን ይሄንን ሶልት ሲንጨምርበት ካልሲየም ካርቦኔት እና ሶዲየም ሳልፌትን ይፈጥራል ማለት ነው። ስለዚህ ካልሲየም ክሎራይድ ካለም በተመሳሳይ መልኩ ሶዳ ወይም ሶዲየም ካርቦኔትን ሲንጨምርበት ካልሲየም ካርቦኔት እና ሶዲየም ክሎራይድ እናገኛለን። የመጀመሪያው የካልሲየም ካርቦኔቱ ኢንሶለብል ነው፣ የማይሟሟ ነው። እነዚህ የመጀመሪያው ካልሲየም ሳልፌት እና ካልሲየም ክሎራይድ ይሟሟል፣ ይሄኛው ግን የማይሟሟ ኢንሶለብል ነው ማለት ነው። ስለዚህ ይሄንን በቀላሉ ፊልተር በማድረግ መለየት እንችላለን። በማፍላት አንችልም። ፐርማነንት ሃርድነስን በቀላሉ የምናስወግድበት መንገድ ሃርድ ወተር ውስጥ ሶዲየም ካርቦኔትን በመጨመር ሶዲየም ካርቦኔት ስንጨምርበት ካልሲየም ካርቦኔትን እንፈጥራለን። ይሄ ካልሲየም ካርቦኔት የማይሟሟ ወይ ኢንሶለብል የሆነ ሶልት ነው። ይሄንን በፊልትሬሽን መንገድ በማጣራት ሶሊዱን ፓርት እናስወግዳለን ማለት ነው። ይሄንን ፕሪሲፒቴት እንላለን። ያው ሌላ ስሙ ይሄ ሪአክሽን ፕሪሲፒቴሽን ሪአክሽን እንላለን። ፕሪሲፒቴሽን ሪአክሽን ማለት እንግዲህ የማይሟሟውን ሶሊድ ከሚሟሟው ኮምፓውንድ መፍጠር ማለት ነው። ይሄ ምንድነው? ካልሲየም ሳልፌት ሶለብል ነው፣ ሶዲየም ካርቦኔት ሶለብል ነው። የነዚህ የሁለቱ ሚክስቸር ኢንሶለብል ካልሲየም ካርቦኔትን ይፈጥራል። ይሄንን በፊልትሬሽን መንገድ ስናስወግድ ፐርማነንት ሃርድነስ ኦፍ ወተር እናስወግዳለን። ምክንያቱም ሃርድነስ ኦፍ ወተር ዲዞልቭድ ካልሲየም እና ማግኔዥየም አየን ውሃ ውስጥ ሲኖር ስለሆነ። እስቲ መልሰን አንድ ሶፍተኒንግ ኦፍ ወተር እንከልስ። ሶፍተኒንግ ኦፍ ወተር እንግዲህ በሃርድ ወተር ውስጥ ያሉ ሚነራሎችን ማስወገድ ነው። ጊዜያዊ ሃርድነስን ወይም ቴምፖራሪ ሃርድነስ ኦፍ ወተርን በሁለት መንገድ ማስወገድ እንችላለን። አንደኛ ቦይሊንግ በማፍላት on boiling bicarbonate of calcium and magnesium decomposes into insoluble carbonate and removed by filtration. ይሄ ማለት
temporary hardness of water የምንለው calcium hydrogen carbonate እና magnesium hydrogen carbonate ሲኖር ይሄንን ስናፈለው ወደ calcium carbonate እና carbon dioxide ይቀየራል። carbon dioxide በእንፋሎት መልኩ ሲወጣ magnesium carbonate ወይም calcium carbonateን በfiltration መንገድ እንለያለን። ሌላኛ clark process የሚባል lime ወይም calcium hydroxideን መጨመር ነው። Lime is added to precipitate out as calcium carbonate and magnesium hydroxide which are removed by filtration. ይሄ ማለት lime የሚባለው ይሄ calcium hydroxide ነው። Calcium hydrogen carbonate ወይ magnesium hydrogen carbonate ላይ calcium hydroxide ሲጨመርበት የማይሟሟ ወይም insoluble precipitate calcium carbonate እና magnesium ይቅርታ calcium carbonateን ስለምፈጥር ይሄንን በፊልትሬሽን መንገድ ፕሪሲፒቴቱን እናስወግዳለን ማለት ነው።